ፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ተራኪ ወጋየው ንጋቱ ፍቅር እስከ መቃብር ና በዛብህ ወደ ግቢ ሲሄዱ ገና ከሩቅ ነጋሪት ያስተጋባ ገብር ሲል በዛብህ ሰማና የምን ነጋሪት ነው የምን ሰማው አለ። ሰውን ለግብር የሚጠራ ነው። ሁልጊዜም ሰው ግብር የሚበላ እንዲህ በነጋሪት እየተጠራ ነው? አዳ ግብር ሲሆን አዎ። ከዛሬ ቀደም አይተህ አታውቅም? የለም አይቻላውቅም። ማየቱ ጥሩ ነው፣ መብላቱን ግን እኔ አልወደውም። ስለዚህ ነው ዛሬ እንኳ ካህን ሁሉ ሲሄድ እኔ ተለይቼ ቀርቼ ነበረ። ታዲያ ይኸውልህ በእኔ ጉሮሮ ውረድ ያለው እህል ውሃ የማይቀር ሆኖ ነጋድራስን ምክንያት አድርጎ አመጣኝ። ነጋድራስ ባለብርቱ ውለታዬ ናቸው። ከሀገሬ አምጥተው ስራ እስካገኝ ስንቅ ሰጥተው እዚህ ያደረሱኝ እሳቸው ናቸው። ታዲያ እኔ ምንም አድርጌላቸው አላውቅም፣ ሲመጡ እንኳ ጠይቄያቸው አላውቅም። በጣም ጥሩ ሰው ናቸው አለ በዛብህ። ለግቢ ሲደርሱ ከመጀመሪያው አጥር ውጪ ያለውን ሰፊ ሜዳ በቅሎና በቅሎ ያዣሽከር ሞልቶታል። ከመጀመሪያው አጥር እስከ ሁለተኛው ያለውን ሰፊ ሜዳ ሰው ብቻ ሞልቶታል። ከዚያ የግብር መብያው አዳራሽ ድረስ አለፍ አለፍ እያለ ብዙ አቋራጭ አጥር ይታያል። በየአቋራጩ መካከል ያለው ሜዳ ሁሉ ከታች ሆኖ ሲመለከቱት መላሻ የሌለበት ሰው ብቻ ጥቅጥቅ ብሎ የሞላው መስሎ ይታያል። ነገር ግን ሳያቋርጥ የሚጎርፈው ሰው ሁሉ እየመጣ በላይ በላይ ሲጨመር ያ ጥቅጥቅ ብሎ የሞላ የሚመስል ግቢ ሁሉንም እየተቀበለ ይውጣል። አንዳንዶቹ መኳንንት ታጅበው መጥተው ገና የመጀመሪያውን በር ሳይገቡ ከበቅሎ ይወርዱና እዚያው ውጪ ያደግድገው አጀባቸውን ትተው የሁለተኛውን በር ገብተው እዚያ ያርፋሉ። አንዳንዶቹ በበቅሎ እንዳሉ የመጀመሪያውን በር ገብተው እዚያ ይወርዱና አደግድገው የሶስተኛውን በር ሲገቡ ይታያሉ። እንዲሁም እንደየማዕረጋቸው ከሶስተኛው እስከ መጨረሻው አቋራጭ በር ድረስ በበቅሎ እንደተቀመጡ ሲገቡ የሚታዩ ነበሩ። ስም የለሹ ተራው ሰው ግን እንኳን በበቅሎ ተቀምጦ በእግሩም ቆሞ ሁለተኛውን በር መግባት አይችልም። ያ ሁሉ ቁጥሩ ይህን ያክል ነው ተብሎ ሊገመት የማይችል እጅግ ብዙ ሕዝብ የመጀመሪያውን በር አንድ ላይ እየገባ ከዚያ እስከ አዳራሹ ባሉት ብዙ ጠባብ በሮች እየተጠራ በየማዕረጉ ሲቀመጥ ካረፈደ በኋላ ከሁለተኛው ጀምሮ ወደ ላይ ያሉት በሮች ሁሉ ተዘጉና ላይ አዳራሹ አጠገብ ከተቀመጡት መኳንንት ጀምሮ ለግብር መኮልኮል ተጀመረ። በዛብህ የሕዝቡን ብዛት ሲያይ እዚያ እሱ በነበረበት ለሰፈረው ተራ ሕዝብ ያን ዕለት ፈንታ ይደርሰዋል ብሎ አልገመተም ነበር። ነገር ግን በአዳራሹ አጠገብና ከዚያ ቀጥሎ ካለው አቋራጭ ውጪ በነበረው ሜዳ ከተቀመጠው መኳንንት አንድ ባንድ እየተኮለኮለ በጸጥታና መልክ ባለው አቋቋም ከገባ በኋላ ሌላው ከዚህ መለስ እየተባለ በጅምላ እንደ ከብት መንጋ እየተነዳ መግባት ስለጀመረ
ከሁለት ሰዓት በማይበልጥ ጊዜ ውስጥ ላይ ግብሩ ከሚበላበት አዳራሽ ጀምሮ እስከ ሁለተኛው አቋራጭ ድረስ ጥቅጥቅ ብሎ ሞልቶ ምን ቦታ ይበቃው ይሆን ይባል የነበረው ሰው ሁሉ ገብቶ አልቆ በዛብህ የነበረበት የተራው ህዝብ ፍንታ ደረሰ። ብቻ ያገባቡ ስነ ስርዓት እንደበዛብህ ለመጀመሪያ ጊዜ ለሚያየው ሰው ከማስገረመውም ሌላ እጅግ የሚያሰቅቅ ነበረ። ከላይ ከአዳራሹ አጠገብ ጀምሮ እስከ መጀመሪያው በር ድረስ በያቋራጩ በርና በአካባቢው የነበረው የከልካይ ብዛት ቁጥሩ ይህን ያክል ነው ለማለት የሚያስቸግር ነበር። ይህ ሁሉ አጋፋሪ የያዘው ረዣዥም ጨፈቃ አንድ ላይ ቢሰበሰብ አንድ አዳራሽ ይሰራል። የበላይ አጋፋሪዎች አዳራሽ ውስጥ ያለውን ቦታ አይተው ሰው በርከት ብሎ እንዲገባ ሲያዙ ሰው በሰፈረበት ቦታ ያለው አጋፋሪ ከዚህ መለስ ተነሱ ይልና በመንጋ ያዛል። ከዚያም ሁሉም አንድ ላይ ተነስቶ እየተራበሸ አቅም የሌለው ሲወድቅ አቅም ያለው በላዩ እየቆመ አጋፋሪዎች ሲደበድቡት ጨፈቃቸው በላዩ እየተሰባበረ በሩን ለመግባት ሲሮጥ ከሞት የሚሸሽ እንጂ መብል የሚፈልግ አይመስልም ነበር። እንዲህ እየተራበሸ ሁሉም አይኑን እየጨፈነ የሚቆምበትን ሳያውቅ እጁን የገዛ አካሉ ክፍል እንዳልሆነ ሁሉ በላዩ ለሚወርድበት የጨፈቃ ማዕት እየጋረደ አንዳንድ ጊዜ አጋፋሪዎችን ማሸንፎ እንደ ውሃ ሙላት ጠርጎ ይዟቸው ይገባል። አንዳንድ ጊዜ ከታች አመጣጡን ያዩና አጋፋሪዎች ቶሎ ተረዳድተው በሩን ዘግተው በጨፈቃ ደብድበው ይመልሱታል። ከሁለተኛው አቋራጭ ውስጥ የተሰበሰበው ሰው እንዲሁ እየተነዳ እየተነሳ ሆራ እንደሸተተው የከብት መንጋ አፍንጫውን አስቀድሞ ወደፊት ሲንጋጋ በግድ እየተደበደበ እየተመለሰ ከወዲያ ወዲህ ሲታመስ ቆይቶ ገብቶ ሲያልቅ በዛብህ በነበረበት ሜዳ የነበረው ህዝብ መግባት ጀመረ። እዚያ የነበረው ህዝብ የመጨረሻው ስም የለሹ እንደመሆኑ መጠን ዱላው፣ ረብሻው፣ ድብልቅልቁ ከዚያ በፊት የነበረውን ሁሉ ብዙ ጊዜ የሚያስመረጥ ነበር። በዛብህ ገና አጀማመሩን ሲያይ እዚያ ረብሻ ውስጥ ገብቶ በጤናው ለመውጣት የሚያይችል ስለመሰለው ግብርን ለመግባት ጭራሽ አለመሞከርን መረጠና በሩቁ አጥሩ ዳር አንድ ሰቀላ ቤት ስላየ ወደዚያ ሸሸ። በሰቀላው ጥግ ሁለት ጨዋ ሰዎች አዘን ቤት እንደተቀመጡ ሁሉ አንገታቸውን ደፍተው ቁጭ ብለው ነበር። አንዳንድ ጊዜ ብቻ ይነጋገራሉ። በዛብህ ግብር መብላቱን ቢቀርበት ለመብላት የሚፈልጉት የሚያደርጉትን ተጋድሎና ያን የሚያስገርም ረብሻ ማየቱ እንዳይቀርበት ከሩቅ የሚመለከትበት ቦታ ሲፈልግ ሁለቱ ሰዎች አጠገብ አንድ ቋጥኝ ድንጋይ ስላየ እዚያ ላይ ወጥቶ ተቀመጠ። ነገር ግን ረብሻው ያስነሳው አቧራ ግቢውንና ከግቢውን በላይ ጠፈሩን በሙሉ እንደ ከባድ ጭጋግ ሸፍኖት ስለነበረ እዚያ ውስጥ የነበረውን ትግልና ድብልቅልቅ የሚነሳውን አቧራ አይቶ ከመገመት በቀር ማየት አይቻልም ነበር። ስለዚህ በዛብህ አጓራውን ብቻ እያየ አጓራው ውስጥ የነበረውን ትግል እየገመተ ተቀመጠ። ለአጋፋሪ ተምትሜ ጉቦ ሳልሰጥ ሲቸኮነው የመሶብ ጓደኞች መሆንት ማረፊያ ሲቀመጡ እኔን ከእነሱ ለይቶ እዚህ ተቀምጠህ ጠብቅ፣ እነሱ ሲገቡ ትጠራለህ ያለኝ። ያው አሁን እኛ እዚህ ተቀምጠን ተራውን ሰው መደዴውን ማስገባት ጀመሩ አሉ አዝነው ከተቀመጡት አንዱ እምባቸው ባይናቸው ቅር ብሎ እየታየ። እኔስ ያው ጉቦ ባለመስጠቴ አይደለ ሌላ ምን ጥፋት ተገኘብኝ? ከጦር ሜዳ ስሸሽ ታየው ወይስ የጌታ ትእዛዝ አልፈጽም አሉ? እንደ ግዞተኛ ከጓደኞቼ ተለይቼ ከገዛ አሽከሮቼ በኋላ እንድቀር መደረጉ ጉቦ ባለመስጠቴ ነው አሉ ሁለተኛው። የንጉሥ ግብርና ኡርባን አንድ በመሆኑ ከረድኤቱ ለመካፈልና ጌታችን ከተራ ሕዝብ እንድንለይበት የሰጡንን ደረጃ ለመጠበቅ ነበር። እንጀራማ በየቤታችን ከእኛ ጠርፎ ብዙ ሰውና በላ የለ።
አሉ አይናቸውንም ባይሞላው ሰው። ሁለቱ መኳንንት እንዲህ ያዘኑ ሲወያዩ ከከልካዮች አንዱ እየሮጠ መጥቶ አይናቸውን ባያዘለውን መኳንን ጠራቸው። አሁን ከማን ጋር ልታስቀምጡኝ ነው መጠሩኝ? አጋፋሪ ጉደታ ከካሽከሮች ጋር ልታስቀምጡኝ ነው? እንደለም ተውት፣ እግዚአብሔር ይስጥልኝ። አደባባይ አምላክ ያፈራደን ብቻ። እንግዲህ እስ ቤት ይሄዳለሁ አሉና ሰውየው ለመሄድ ሲነሱ ንጉሥኒ ግብሪማ ወረገጠች ነው ናማሌስ አለ አጋፋሪ ጉደታ በብርቱ ቁጣ የተሰባበረ ጨፈቃውን አስቀድሞ። አኩርፈው ወደ ቤታቸው ሊሄዱ የተነሱት ሰውዬ ታግዶ የቆየው ቁጣቸው ገንፍሎ ከልካውን ለማነቅ እየተንቀጠቀጡ እጃቸውን ከዘረጉ በኋላ የንጉሥ ግብር አልበላም ብለው ከከልካይ ጋር መጣላታቸው ሊያስከትል የሚችለውን በመገመትም ይሁን በሌላ ቁጣቸውን እንደገና ወጠው በረድ ሲሉ ሲያይ ከልካዩ በበኩሉ በጣም ተቆጣ። ንጉሥኒ ግብሪ እናቴን እንጀራ ነው ፈልጋለሽ በላል አልፈልጋለሽ አልበላል? እና ተረዳና ጊዮርጊስ እስቲ ቅስቅስኝ ቢላል ወርዳቴን ይመጣለሽ ሌብን አርጋል። ንጉሥኒ ግብሪ ግድዳት ባላላ ነው እንጂ ግድዳት ባላላ ነው አለ አጋፋሪ ጉደታ። እኒያን ሰውዬ በመናቅና በመጸየፍ ቁጣው እንደሳት በፊቱ ላይ ሲነድ እየታየ አጋፋሪ ጉደታና አኩርፈው ለመሄድ የተነሱት ሰው ተፋጠው እንደቆሙ አንድ ካለባበሳቸውና ካጀባቸው የከልካይ ብዛት በግምት ከአጋፋሪዎች ሹማምንት አንዱ የሚመስሉ ሰው መጡና ሁለቱንም አዝነው የነበሩ ሰዎች ሲያስጠሯቸው ያ ሁሉ አዘን ወዲያው ተረስቶ ሁለቱም ፊታቸው በቅጥፈት በደስታ በርቶ የአጋፋሪዎችን ሹም ተከትለው ሄዱ። በዛብህ የንጉሥ ግብር መብላት ግዴታ እንጂ ውዴታ አለመሆኑን ከአጋፋሪ ጉደታ ሲሰማ አጋፋሪው ካኮረፉት ሰው ጋር እየተጨቃጨቀ ልብ ሳያደርገው ቀስ ብሎ ከተቀመጠበት ድንጋይ ወረደና ሄዶ ግብር ለመብላት ከሚተራመሰው ሕዝብ ጋር ተጨመረ። ነገር ግን በዚያ ጊዜ የሚበዛው ሰው ገብቶ የቀረው ጥቂት ስለነበረ ዱላውም ረብሻውም በዚያው መጠን ተቀንሶ ብዙ ሳይንገላታና ዱላም ሳያገኘው ገባ። እንደ ገባ አብሮት የገባ ሁሉ ደህና ቦታ ፍለጋ እየጣረው ወደ ላይ ሲሮጥ በሩ አጠገብ ክፍት ቦታ ስላገኘ ሳይገፋ ለመውጣትም እንዲመቸው ቶሎ ብሎ እዚያው ተቀመጠና መብላቱን ትቶ አዳራሹንና የግብሩን ስነ ስርዓት ይመለከት ጀመር። የአዳራሹ መጠን በወርዱም ሆነ በቁመቱ እሱ ከተቀመጠበት ሆኖ ዳርቻውን አጣርቶ ለማየት አይቻልም። ልክ በመግቢያው በር አንጣር ወደ መጨረሻው ሲል በአንድ ከፍተኛ ድልዳል ላይ ከፊት በኩል በሰፊው ግልጥ የሆነ ጠርዙ ሁሉ በወርቅ የተከፈፈና ራሱም ወርቀ ዘቦ ግምጃ የሆነ ስፋቱ ከአንድ መጠነኛ ቤት የማያንስ አጎበር ይታያል። እዚያ አጎበር ውስጥ እንዲሁ በወርቅና የቀለሙ ህብር የብርሃን ጸዳል ተከትሎ እየተለዋወጠ አይን በሚያሳስት ሐር ያጌጠ በጣም ከፍ ያለ ዙፋን ተዘርግቶ በዚያ ላይ አንድ የለበሰው ልብስ እንደ ፀሐይ ጮራ አይን የሚለግጥ ሰው ተቀምጧል። እኛ ያለ ጥርጥር ጃንሆይ ናቸው አለ በዛብህ። ከዙፋኑ አካባቢ ድልዳሉ ላይ የተቀመጡት ሰዎች እንደ ጸደቁ ነፍሳት ከጌታቸው ተድላ ደስታ አብረው የሚካፈሉ መስለው ይታያሉ። ስጋውን በወሳንሳ ሁለት ሁለት የስጋ መልከኞች ቀሚስ አልብሰው እየተሸከሙላቸው፣ ጠጁ ባሳላፊዎች እጅ የበሰለ እንኮይ መስሎ ተንጀርጎ እየቀረበላቸው በጸጥታ ሲበሉ ሲጠጡ በእውነት ደስ ያላቸው ይመስላሉ። ከዙፋኑ አቅራቢያ ድልዳሉን ከበው የቆሙት አምዶች እንኳን ልዩ ልዩ ቀለም ባለው ጨርቅ ተሸልመው ከሩቅ ሲታዩ ለአይን እጅግ ደስ ያሰኛሉ። ከዙፋኑ ራቅ
ከድልዳሉ ዝቅ ያለ ሲሄድ ግን ይሁሉም አይነቱ ይለወጣል። ከሁሉ አስቀድሞ ከድልዳሉ በታች አዳራሹን በወርዱም በቁመቱም ከዳር እስከ ዳር የመላው ህዝብ አንዱ በሌላው ላይ እየተደራረበ ሰፍሮ የሚተራመስ የንብ ሰራዊት እንጂ በተራ ተቀምጦ የሚበላና የሚጠጣ ሰው አይመስልም። ስጋውን መልከኞች ለሙዳ ሙዳ አድርገው እየቆራረጡ በሳጠራ ሞልተው አሽክመው ያመጡና ከሩቅ እየወረወሩ አንዱን ፊቱን ሌላውን ደረቱን ሲሉት ልበኛ ቀልቦ ያስቀረዋል። የዘነጋ አምልጦት እመሬት ይወድቅበታል። ጠጅ አሳላፊዎች ጠላት እንደሚያሳድዳቸው እየተጣደፉ ጠጁን በኩባያ እየቀዱ ሲያድሉ በሚጠጡት ሰዎች እጅ እስኪደርስ ግማሹ ያክል በሰውነታቸውም በልብሳቸውም ይፈሳል። ወዲያው የተረፈውን ቢጨርሱም ባይጨርሱም ላልደረሰው ለማድረስ ኩባያውን ከእጃቸው ነጥቀው ይወስዱባቸዋል። ይህ ሲሆን የኩባያውና የቢላዋው ኳኳታ፣ ያሳላፊውና ያቅራቢው፣ ያጋፋሪው ጫጫታ በእውነት ራስ ያሳምማል። አዳራሹ ውስጥ የቆሙትን ወጋግራዎች እየተደገፉ የቆሙ ብዙ አዝማሪዎች አሉ። ነገር ግን እጃቸው መሰንቆውን ሲገዘግዝ ያንገታቸውም የደም ስር ተገትሮ አፋቸው በሙሉና በከፊል ሲከፈት በማየት የሚዘምሩ መሆናቸውን ከመገመት በቀር የመሰንቆም ሆነ የነሱ ድምፅ በጭራሽ አይሰማም። እንዲሁም ጥሩምበኞች፣ እምቢልተኞችና መለከተኞች እያደገደጉ ተደርድረው መሳሪያቸውን በያፋቸው ለግበው ጉንጫቸው እንደ ፊኛ ተነፍቶ አይናቸው ፈጦ የደም ስራቸው በየግንባራቸው ተገትሮ ሲታዩ ሁሉም በየመሳሪያቸው ሲጫወቱ ፎቶግራፍ የተነሱ ምስሎች እንጂ ያን ዕለት እዚያ ቆመው የሚነፉ ነፍስና ስጋ ያላቸው ሰዎች አይመስሉም። በዛብህ ያን ዕለት ቤተ መንግስቱ አደባባይ ከደረሰ ጀምሮ ሲያየው የዋለውና ያን ጊዜም እዚያ ግብር ላይ ተቀምጦ የሚያየው ሁሉ ስለ ቤተ መንግስቱ ከነበረው ሐሳብና ግምት በጭራሽ የተለየ ሆኖበት በመገረም ፊት ፍዝዝ ብሎ ሲመለከት በጎኑ የተቀመጠው ሰው በክርኑ ጎሰም አደረገና ወደ ጆሮ ቀረብ ብሎ ሰማህ ወንድሜ? እንግዲህ እኮ ጠጅ ከታደለ ያስወጡናል። ስለዚህ መቼም ግብር በልቼ መጣሁ እንጂ አይቼ መጣሁ አይባልምና ይህን ለማለት እንዲመችህ ባይሆን ከስጋው ትንሽ ብላ አለው። እሺ አለና በዛብህ አይኑን ወደ እንጀራው መለስ ቢያደርግ እንኳን ለመብላት ለማየቱም የሚያስፈራራ ሆነበት። እንጀራው ከጥቁር ጭቃና ከሳር በስሱ ተጠፍጥፎ የደረቀ እንጂ ከእህል የተጋገረ እንጀራ አይመስልም። ወጡም እንዲሁ ወፈር ብሎ የተበጠበጠ ጭቃ ይመስላል። ከዚያ እንጀራውን ተወና ከስጋው ልብላ ልተው እያለ ሲያመነታ ተነሱ በል አለ እዚያ አጠገብ ከቆሙት የአጋፋሪዎች ሹሞች አንዱ። ከዚያ መጋፋቱ፣ መዳፋቱ፣ ረብሻው፣ ድብልቅልቁ እንደገና ተጀመረ። በዛብህ ሰሊቃው መጨረሻ በሩ አጠገብ ስለነበረ የተቀመጠው ቶሎ ተነስቶ በገባበት በር ሊወጣ ሲሄድ አንዱ ካልካይ አንገቱን ይዞ ቢወረውረው ከመሬት ተደባለቀ። ከዚያ ተነስቶ እንደገና ወደ በሩ ለመሄድ ሲሞክር ወይ ታባቱ ልሄድ ነው በል እየተመላለሰ ሲበላ ሊሆን አስቧል አለ ከልካዩ ለመማታት ዱላውን እያመቻቸ። በዛብህ ግራ ገባውና ዞር ብሎ ቢመለከት ሰው ሁሉ የሚወጣበት ሌላ በር መሆኑን ስላየ ቶሎ ወደዚያ ሮጦ አመለጠ። ከዚያ እንደወጣ ደፍተራ መንበሩን በሩ አጠገብ ቆሞ ሲጠብቀው አገኘ። የት ጠፋኸኝ? አለ ደብተራ መንበሩ። እሱ ጠፉኝ እንጂ ጭራሽ አላገኘውም ብዬ ተስፋ ቆርጬ ነበር።
ወዲያው የመጀመሪያውን በር እንደገባን ካንድ አጋፋሪ ጋር ስነጋገር ባጠገብ ያልነበርኩም ያን ጊዜማ አብሬው ነበርኩ። የህዝቡ ብዛት አስገርሞኝ ለዚህ ሁሉ ህዝብ የሚበላ ነገር ቢገኝ የሚበላበት ቦታ ይገኛል ወይ ያልኩ ምንማ ገባኝ ጉዳይ ገብቼ እን ሳውጣ ሳወርድ ቆይቼ ዞር ብል አጣሁ። እኔማ እንዳጋጣሚ የማውቀው አጋፋሪ ስላገኘው ላንተም ለኔም የተሻለ ቦታ እንዲሰጠን ትንሽ አጎረስኩትና እየመራ የሁለተኛውን አቋራጭ በር አስገብቶ እዛ የምቆይበት ቦታ ሲሰጠኝ ተከትለኛል መስሎኝ ዞር ብል ስለጠፋብኝ መቼም ካንተ ቀድሜ ገብቼ መውጣቴ ስለማይቀር መውጫውን ይዤ እስከ መጨረሻ ከተጠበቅኩ አታመልጠኝም ብዬ ይኸው ቅድም የወጣው ጠብቃለሁ። አለቃ ወጡ። እሳቸውማ ቀደም ብለው ገብተው ወደ መጨረሻ ከሚወጡት መካከል ናቸው። እንግዲህ መውጫቸው ነው። እኔማ በገባንበት የምንወጣ መስሎኝ ተመለሱ ሲባል ሳልገፋ ቶሎ ለመውጣት ወደ ገባሁበት በር ስሮጥ አጋፋሪው እየተመላለስክ ስትበላ ልትል ነው ወይ ብሎ ወርውሮ ጣለኝና ይውትሎ ስወድቅ ፊቴ ተጋጠ። አለ በዛብህ ትንሽ እንደመሳቀ ብሎ አይ ጎርቷል። አጋፋሪዎች ጨካኞች ሰውን እንደ ሰው ማያዩ ናቸው። እኔማ አዳራሹ በፊቱ ያጠ በኋላ የሚተፋ መሆኑን ሳላውቅና የሚገባ እንጂ የሚወጣ ሰው ስላላየው እንዴት ያለ ትልቅ ቤት ነው የሚገባውን ሁሉ እየከተተ ዝም የሚል ብዬ ገርሞኝ ነበር። በዛብህና ደብተራ መንበሩ መውጫው በር አጠገብ ቆመው ሲነጋገሩ የሩፋኤል አለቃ ብቅ ስላሉ ሁለቱም ወደ እሳቸው ሄደው እጅ ነሱ። ደብተራ መንበሩ ምን ታደርጋላችሁ እዚህ ቆማችሁ? ይሄ በቀደም ጣነ ወገር ሲመራ ያየሁትች አይደለም አሉ አለቃው በዛብህን ትኩር አድርገው እያዩ። አሁን ነው ጌታዬ። እሱን ከጌታዬ ጋር ለማስተዋወቅ ጌታዬን ነበር የምንጠብቀው አለ ደብተራ መንበሩ። ማለፊያ ከየት መጣ? ከጎጃም አለ በዛብህ ትንሽ እንደማፈር ብሎ መሬት እያየ። ድንቅ ሩፋኤል ማገልገል ትሻለ? ቦታ ቢገኝልኝማ ለሱ ደጅ ለመጥናት ነበር። አይነተኛ ሙያ ምንድን ነው? ለዜማና ለቅኔ መምህርነት ተመርቄያለሁ። ቅኔ ቤት ሳለሁ መጽሐፍም ማስቀጥል ነበር። እንዲያው ድምፀ መልካም ብቻ አይደለህም ባለሙያም ነህና አሉ አለቃ ትንሽ እንደመሳቅ ብለው። ነገ ቤት ድረስ ይዘውና አሉ ቀጠሉና ወደ ደብተራ መንበሩ ዞር ብለው። ከዚያ ደብተራ መንበሩና በዛብህ አለቃን በቅሏቸውና አሽከሮቻቸው ባሉበት አድርሷቸው ወደ ጉለሌ ሲሄዱ እንኳን ደስ አለህ እንግዲህ ምንድነው የደስደስ የምትሰጠኝ አለ ደብተራ መንበሩ። ስለምኑ አለ በዛብህ። ስራ ስላገኘ? ገና መቼ አገኘው? አለቃ እኛክል ከተናገሩ ስራ ሰጡ ማለት ነው። እኛ ዘንድ የነበሩ ደብተሮች እየረቀቁ ወደ ሌላ ስለሄዱ አንዳንድ ክፍት ቦታ አለ። የቅኔ መምህራችንም በቅርቡ ሞተው ቦታቸው ክፍት ነው። ልጅ ነህ ይሉ እንደሆን ነው እንጂ እሱንማ ቢሰጡ ጌትነት ነበር። ደሞዙ ምን ያክል ነው? በአመት 100 ብር አንድ ጥቅጥቅ ያለ ለም ጋሻ መሬት ማደሪያና በወር 3 ዳውላ እላለሁ። እንግዲህ እሱ ይረዱኝ እንደሆን ነው እንጂ ሌላ ማን ዘመድ አለኝ? ስለሙያዬ ልቦን ሞልተው ቢናገሩ የማሳፍሩ አይደለሁም። ለቅኔ መምህርነት መመረቅ ብቻ ሳይሆን ዲማ አለቃ ክንፉ ዘንድ እንደ ሌሎች መምህራን ወንበር ተሰጥቶኝ ብዙ ተማሪ አስተምር ነበር። ከዚህም ሌላ ታሪክ ይሁን ሰምና ወርቅ ወይም ህብር ቅኔ ከጉባኤ ቃና እስከ መወድስ እስከ ጣነ ሞገር ፊታቸው ዘርፌ ላሳይ ይችላሉ። ትልቅ እድል ነው። መልስቲ ለሁሉም እግዚአብሔር ይርዳ። እንኳን እንዲህ ያለ ሙያ እያለ ባይኖርም ለነጋ ድራስ ሆነኛው ስል የምችለውን ያክል ብደክም ደስታዬ ነው። መቼም ቀድሞ እንዳልኩ አለቃ ስራ ሰጥተው ሩፋኤል እንድትሆንላቸው መፈለጋቸው የተረጋገጠ መሆኑን አውቃለሁ። ብቻ
ላረጋግጥልህም አልችልና እግዚአብሔር እንዲረዳን መለመን የቅኔ መምህርነቱን እንዲሰጡ ነው። ብቻ ለስቲማታ እየሞክራለሁ። በዛብህ ያን ለሊት እንቅልፍ አልተኛም። የቅኔ መምህርነቱን ቦታ አግኝቶ ጥሩ ቤት ተከራይቶ ስልጡን ወንድና ሴት አሽከሮች ቀጥሮ ሰብለን ጉዱካሳ ሰቋም ተቶለት ምርቱ ሆነ። ማንንም ሳይፈሩና ከማንም ሳይሸሸጉ ሰው ሁሉ ሊቀበልና ምሽት እያለ እየተገረመባቸው የሚኖሩት የደስታና የፍቅር ኑሮ ወለል ብሎ ይታየውና ወዲያው የሚኖት እንደተፈጸመ ሁሉ ልቡን የደስታ ሙቀት ሲያገለው ይሰማዋል። ከዚያም ትንሽ ቆይና አለቃ ምንድነው ይሆን? ይቅንም መምህርነቱን ባይሰጡኝ ሌላ ስራ እንደማላጣ ደብተራ መንበሩ አረጋግጦልኛል። ለመሆኑ ከኔ የተሻለ ይቅኔ መምህር ያገኛሉ? እስቲ ለሁሉም እግዚአብሔር ይርዳ ይላል። ከዚያ ቀን ግቢ ሄዶ ሲያየው የዋለው ሁሉ ይታየዋል። ህዝቡ ከታች ወደ ላይ ከላይ ተመልሶ ወደ ታች እንደ ከብት በዱላ እየተደበደበ ሲነዳ እንዲያ እየተደበደበ ከገባ በኋላ አዳራሽ ውስጥ እጃኖ ፊት እንዲበላ ተሰናድቶ የቀረበለት የእንጀራውና የወጡ አይነት አጋፋሪዎችና አሳላፊዎች የሚያስተናግዱበት ሁኔታ ይህ ሁሉ አንድ በአንድ ታየው። የንጉሥ ግብር ማለት ለካ ስንት ያለ ነው አለ ቀን ሲያየው የዋለ ሁሉ እንደገና በአይነ ህሊናው ፊት ተራገብቶ ሲሄድ እየተመለከተ። አረ ለመሆኑ ሙሉ ኢትዮጵያን እየገዙ ከዚያ የተሻለ እንጀራ እናወጣቸው ነው ሰውን በነጋሪት ጠርተው እንዲያ ያለ ነገር አቅርበው ብሎ የሚሉ ወይስ ሰውን እንደ ሰው ባይቆጥሩት ይሆን? ሰውስ ያን ለማየት እንኳ የሚያስፈራራ ነገር ለመብላት ያን ያክል የሚስገበገብበት ምን ይሆን? የንጉሥ ግብር ስለሆነ ነው እንጂ እንጀራማ ቤታችን መች አጣን አሉ ከከልካዩ ጋር የተጣሉት መኮንን። የንጉሥ ግብር ዛሬ እንዳየሁት ከሆነ ጭራሽ አያስመኝም። ከደሃ ቤት ተለምኖ የሚበላው ቁራሽ በስንት ጣዕሙ የለም። የንጉሥ ግብር ለምግብ አይደለም የሚፈለገው፣ ሌላ ነገር ይኖረዋል። ምን ይሆን የንጉሥ ግብር? ግብር መቼም ዕዳ ነው። ታዲያ ንጉሥ ዕዳ ይከፍላል? የለም፣ ሕዝብ ነው ለንጉሥ ዕዳ የሚከፍል። ነገር ግን እዚህ ላይ አልተስማማ። ሕዝቡ በላ እንጂ ምን ዕዳ ከፈለ? አሁን አገኘሁት። ሕዝብ ለንጉሥ የሚከፍለው የክብር ዕዳ ነው። ሕዝብ ከሰውነት ወደ እንስሳነት ደረጃ ራሱን ዝቅ አድርጎ ተገፍቶ ተመትቶ የሰውነት መብቱንና ክብሩን ሁሉ ትቶ የማይበላ ነገር በልቶ ተንቆ ተደቅድቆ ለንጉሥ የሚገዛ መሆኑን የሚያሳይበትና ንጉሡም ያን እያዩ ደስ የሚሰኙበት ዘዴ ነው። ከሀብቱ ሀብት ከፍሎ እንደሚገብር ከሰውነቱ ከፍሎ ለንጉሥ የሚገብረው የመንፈስ ግብር ነው። ልክ መሰረቱ ይህ መሆን አለበት። ማስረጃውም ከንጉሥና ከትልልቅ መኳንንት ቤት በቀር በሰራ ሰው ቤት ግብር የሚባል ነገር የለም። ብዙ ሰው ተጠርቶ የሚበላው ድግስ፣ ባዘቦት የሚበላው እራትና ምሳ ነው የሚባለው። ብቻ ሰው መሰረቱን ሳያውቅ በረጅም ጊዜ ልማድ የውርደቱን ምልክት እንደ ክብር ምልክት ቆጥሮት ለምን ቀረብኝ ብሎ እንደነያ ከጉደታ ጋር እንደተጣሉት ሰውዬ ያለቅሳል። ጉደታ ይልቅ ጎበዝ ነው። አማርኛው ይጥፋው እንጂ የግብር መሰረት ምን መሆኑን የሚያውቅ ይመስላል አለ። ከዚያም ጉደታ ንጉሥን ግብሪ ግድዳት በላል ነው እንጂ ውድዳት በላል ነው ያለው ትዝ አለውና ብቻውን ከት ብሎ ሳቀ።
እንጋት ላይ ትንሽ እንቅልፍ ሊወስደው ሲል ነጋዴዎች ሲጫጩ ተነሳ። ከዚያም ቡና ጠጥቶ ወደ ደብተራ መንበሩ ሄደ። አንተ ድራም ነባክ አለ ደብተራ መንበሩ በዛብህን ከሩቅ ሲያይ እንዴት አደርክ ከማለት እንኳ አስቀድሞ። እንዴት አለ በዛብህ ልቡ በደስታ ፈንጥዞ ካፎቱ ሊወጣ እንደፈለገ ሁሉ በደረት ውስጥ ሲንደፋደፍ ከሩቅ እየተሰማ። እድላም ነሽ የቅኔ ችሎታህን እንደነገርከኝ አድርጌ ትንሽም ጨማምሬ ስነግራቸው በጣም ደስ ብሏቸው ደህና ነው ስራውን ይጀምር አለ። ብቻ ረስቼ ትናንት ያልነገርኩህ አንድ ነገር አለ። ምን? ቦታው ከፍተኛ ስለሆነ መሿሚያ ይከፈልበታል። ምን ያክል? 100 ብር። 100 ብር ማየት አገኛለሁ? 100 ብር ከሌሎች የሚቀበሉት ነው። ነገር ግን አንተን አጥብቀው የሚፈልጉ ስለሚመስሉ 100ም ባይሞላ ይቀበሉ ይሆናል። እንዲያው ግን እንደማይሰጡ እርግጠኛ ነኝ። ነጋድረስ ሁነኛው ይህን ሲሰሙ አንድ ጀንብ ማርና አንድ ጀንብ ቅቤ እሰጣለሁ ብለው ለደብተራ መንበሩ ቃል ሰጡ። በዚያ ላይ በዛብህ ከራሱ 20 ብር ጨምሮ የቅኔ መምህርነቱን አገኘ። ከዚያም ነጋድራስ ሁነኛው ወደ አገራቸው ሲመለሱ ሥራ መያዙንና የሚኖርበትን ቦታ ዘርዝሮ ጽፎ እግረ መንገዳቸውን ሲያልፉ ዲማ ለጉዱ ካሳ ሰጥተውለት እንዲያልፉ አደራ ብሎ ሰጣቸው።